በሳምንት አንድ ቀን ብቻ ነው የምናገኘው። ለዛውም እንግዲህ በ6 ሰዓት ወይም በ4 ሰዓት ከመጣች እስከ ምሽት 12 ሰዓት ከዛ በኋላ የለም ማለት ነው። ራሱንና ደረጃውን ያልጠበቀ ውሃ ነው። አንዳንዴ ዘይት የተቀላቀለበት ውሃ የሚመጣበት እድልም አለ። ተወሰኑ ቦታዎች ላይ የጉድጓድ ቁፋሮች ተጀምሯል። በሁለት ዓመት በሶስት ዓመት ያልቃል ተብሎ ብዙ ጊዜ ይነገራል እና ያ ግን ብዙ ጊዜ ተግባራዊ ሲሆን አናየውም። ሃይሌትር ጀሪካን ይዘው በረዥም ሰልፍ የሚጠብቋሉ። አንዳንድ ቦታ ውሃ የማይጠፋባቸው አካባቢዎች አሉ። አንዳንድ ቦታ ደግሞ በሳምንት አራት ቀን ሶስት ቀን የሚያገኙበታል። ኢቭን በአዲስ አበባ ላይ እንኳን የውሃ ስርጭቱ ወጥነት የለውም። እኩለለሊት ከሚመጣ ይልቅ ጠን መምጣት ያቻሉ ለምንድን ነው? በአዲስ አበባ ከተማ የመጠጥ ውሃ ላይ የሚስተዋሉ ችግሮችና መፍትሄዎች ላይ አሙስ ከጧቱ 4 ሰዓት በኢትዮጵያ ሬዲዮ የአድማጮች ገጽ የቀጥታ ውይይት ፕሮግራምን ይከታተሉ። ሶም ይደውሉ፣ ይጠይቁ። የኢትዮጵያ ሬዲዮ የኢትዮጵያውያን የበኩር ድምፅ።